አማህሊት እኮ እባላለሁ። ከሙሉ ወንጌል ቤተክርስቲያን የመጣሁት አንደኛ ማበረታታት አለባት። በጣም ብዙ ዘማሪዎች አሉ ያልወጡ ማገልገል የሚፈልጉ እነሱን ማውጣት አለባት ብዬ አስባለሁ። ይህን የዩቲዩብ ቻናል ሰብስክራይብ እና ላይክ እንድታደርጉ እንዲሁም መዝሙር ሼር እንድታደርጉልኝ በትህትና እጠይቃለሁ። አንተ ማለት ለኔ ዘመን ሲከፋ ህይወት ሲከብደኝ ስሜቴን አውቀህ ዝም አትልም። እያንዳንዱ መሜ ይሰማሃል። በልጅነቴ ላግኘኸኝ ላንተ ሳልደራደር በሌላው ባንተ ህልውናዋ ነና ለነፍሴ ያላንተን ያልኖርም ሆነ አንተን ለማመስገን
Again.